تقام بالتشين لومي أغسن برتقام بالتشين لومي أغسن عنتين دم نالش هنس لبنسان عنتين دم نالش هنس لبنسان لموتهم قد لات الصلاة ما لموتهم قد لات رباتي باتي يان باتي قد ديون ينقل شغال جيايون يانا قال يماشال شغال جيايو شغال جيايو. እሺ እናመሰግናለን። መዝሙር ስንት አመት ነው? 13 13 አዎ። በጣም የሚገርም ነው። የሙልቀን ድምጽ አለው። እሱ ቢሰማ ራሱ በጣም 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 የሚመሰገንና ጥሩ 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 አንደበት ያለህ ልጅ ነህ። አሰልጣኞች ወይም ደግሞ ሙያ ያላቸው ሰዎችን ብታገኝ ድምጹ ሙሉ በሙሉ አንተ ላይ ያለ እንደውም በጣም የሚንቀለቀል በጣም የጎላ ድምጽ ያለው ውስጥህን ግን ልጅ እስከሆንክ አንዳንዴ የማየው ምንድነው የቅኝት በነበርክበት ስሜትህ ወደ ሌላ ደግሞ ትሄዳለህ። ለቤተሰቦችም ሆነ በዚህ ሙያ ላይ የተሰለፉትን ሰዎች አብረህ ብትገናኝ መንገዱን ቢያሳዩ ብቁ የሆነ ፊውቸር ያለው ህፃን ነው እያየ ያለሁት። በጣም በጣም ተደስቻለሁ። ከብቁ በላይ ነው። እሺ መዝሙር የቅኝት አለመርጋት አንድ ቅኝት ላይ አለመርጋት ከአንድ ስኬል ወደ ሌላ ስኬል ትንሽ የማዥቅ እሱ ነገር የግድ ከባለሙያ ጋር ቁጭ ብለህ በሱ ጉዳይ በደንብ መስራት አለብህ አንዱ እሱ ነው። ከዛ በተረፈ ትንሽ ይሄ ኮምፕረስ ማለት ይሄ የታፈነ አይነት ነገር ሰማለሁ ድምጽህ ላይ እና እሱን እንግዲህ አላቅም ወደፊት የለቀቀም ሊሄድ ይችላል እያደግ ስትመጣ የተባሉትን ነገሮች ብታስተካክል ከዚህ የበለጠ የመስራት አቅም አለህ እና ጥሩ ነው። አመሰግናለሁ። ጥሩ ነው። እንደ እድሜህም ቆንጆ ነው የምትጫወተው። ምክሮች ልስጥህ። የመጀመሪያው ይሄ አፍንጫ ድምጽ ወደ አፍንጫ የሚሄደው ነገር ድምጽህን ቀለም ያበላሽባል። በደንብ አስተውለህ ለመስራት ሞክር ወይም የሚያሰለጥን ሰው ለመፈለግ ሞክር። ሁለተኛው ቅላጼዎቹ ላይ ያሉት እነዚህ ስብራት አይነት ነገሮች እንደ እንቅፋት ንቅንቅ የሚያደርጉ ነገሮች አሉ። እነሱን ነገሮች ለማስተካከል ሞክር። ቅኝት እንደተባለው እሱም እንጂ ጥሩ ነው። ይሄንን ዙር ያሟላል ብዬ አምናለሁ። ወደፊት ግን ከባድ ተወዳዳሪዎች ስላሉ እነዚህ ነገሮች አስበን እንድትመጣ። እሺ መዝሙረ ብዙ ነገር ተመሳሳይ ነው። የድምጽ ቀለም ላይ ነው እኔ ትንሽ ችግር ያለኝ። ቅጥን ያለ ነገር አለ። ምናልባት ልጅም ስለሆንክ ነው። ደግሞ ጉርምስና ሲመጣ ከዛ በኋላ ወዴት እንደሚሄድ ድምጹ አይታወቅም። ግን በተቻለ መጠን አንተ አጥና፣ ቅኝቶችን የተነገረህን ነገሮች ሁሉ አጥና። ለኔም እንደ ዙር ይሄን ዙር ብታልፍ ደስ ይለኛል። ዙሩ ከበድ ያለ ነው። ከዛ አንጻር ቢጫ በቀይ ሆነ አልፋል ማለት ነው። አመሰግናለሁ።